ሰላም ጤና ይስጥልን የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ ጃቫ ኮንስትራክተር እናያለን። እንግዲህ ጃቫ ኮንስትራክተር ጃቫ ስፔሻል ሜትድ የምንለው ነው። ለተለያዩ ኦብጀክት አትሪቢዩቶች ጀስት ቫሉ ኢኒሻላይዝ ለማድረግ የምንጠቀምበት ስፔሻል ሜትድ ጃቫ ኮንስትራክተር እንለዋለን። ዛሬ ጃቫ ኮንስትራክተር እንዴት እንጠቀማለን፣ ዲክላሬሽን ሴንታክሱ ምን ይመስላል የሚለውን እናያለን። ግን ከዛ በፊት ለቪዲዮ አዲስ ከሆናችሁ ሳብስክራይብ፣ ካልሆናችሁ ደግሞ ላይክ በማድረግ ለሌሎችም እንዲደርሱ ታደርጉልኛላችሁ። ሰው እንግዲህ ወደ ትምህርታችን ስንሄድ ኮንስትራክተር ማለት እንግዲህ ኢትስ ስፔሻል ሜትድ ፎር ጃቫ ማለት ነው። ጃቫ ላይ ስፔሻል ሜትድ ብለን እንጠራዋለን። እንግዲህ የምንጠቀመው ደግሞ ጀስት ኦብጀክትን ኢኒሻላይዝ ለማድረግ ለኦብጀክት አትሪቢዩት ቫሊዩ አሳይን ለማድረግ የምንጠቀምበት ሜትድ ነው እንግዲህ ኮንስትራክተር የምንለው። ኮንስትራክተር ኮል የሚደረገው ወን ዊ ክሬት ኦብጀክት፣ ኦብጀክትን ክሬት ስናደርግ ነው እንግዲህ ኮንስትራክተርን ኮል እናደርገዋለን። ደን ለኦብጀክቱ ጀስት ቫሊዩ ኢኒሻላይዝ የሚያደርገው ጀስት ኮል በተደረገበት ታይም ነው። ሰው እንግዲህ ኮንስትራክተር ዩዝ ፎር ኢኒሻላይዝ ቫሊዩስ ፎር ኦብጀክት አትሪቢዩት። እንግዲህ ኦብጀክት አትሪቢዩት ማለት ምንድን ነው? ጀስት ፊልድስ ብለን ያየ ነው በባለፈው፣ ቫሪያብል ወይም ፊልድ ወይም ደግሞ ኦብጀክት አትሪቢዩት ተመሳሳይ ኔም ነው። ስለዚህ ለእነዚህ ጀስት ቫሊዩ ኢኒሻላይዝ ለማድረግ የምንጠቀምበት ስፔሻል ሜትድ እንግዲህ ኮንስትራክተር እንለዋለን፣ ኮንስትራክተር ብለን እንጠራዋለን ማለት ነው። ሶ ኮንስትራክተር ኔም ኤንድ ክላስ ኔም ሁሌም ደሴም ነው፣ ደሴም ኔም ነው የሚይዙት። ኢቨን ኢፍ በካፒታል ሌተር እና ስሞል ሌተር መለያየት የለበትም። ኮንስትራክተር ኔም እና ክላስ ኔም ሁሌም ተመሳሳይ ኔም ናቸው፣ ተመሳሳይ ማች የሆነ ኔም ነው የሚይዙት። ኤንድ ኮንስትራክተር ኢት ዊል ኖት ዩዝ ሪተርን ታይፕ፣ የተለያዩ ሪተርን ታይፖች አይጠቀም፣ ላይክ እንደ ቮይድ እንደ ኢንት። ጀስት ክላስ ኔም ብቻ ነው የሚወስደው፣ ክላስ ኔም ብቻ በመውሰድ ነው እንግዲህ ፓራሜትር ወስዶ ወይም ያለ ፓራሜትር ጀስት ኦብጀክት አትሪቢዩቶችን ቫሉ ኢኒሻላይዝ የሚያደርግ ማለት ነው። ሶ እንግዲህ ኮንስትራክተር ዲፎልት ኮንስትራክተር የምንለው አለ። ለምሳሌ ክላስን ክሬት በምናደርግበት ጊዜ ጀስት ኮንስትራክተር ክሬት ካላደረግን ባይ ኢትሰልፍ ጀስት ጃቫ ዲፎልት ኮንስትራክተር ክሬት ያደርግልናል ማለት ነው። ያ ዲፎልት ኮንስትራክተር በቀላሉ ለአትሪቢዩቶቹ ቫሉ ኢኒሻላይዝ ለማድረግ የምንጠቀምበት ይሆናል ማለት ነው። ስለዚህ ዲፎልት ኮንስትራክተር እንግዲህ በራሱ ጃቫ የሚሰጠን ዲፎልት ኮንስትራክተር ነው እንግዲህ ዲፎልት ኮንስትራክተር የምንለው። ኦኬ እንግዲህ እዚህ ጋር የምናየው ጀስት ኮንስትራክተር ኢኒሻላይዜሽን ነው። እንግዲህ እዚህ ጋር ዊዛውት ፓራሜትር፣ እዚህ ጋር ዊዝ ፓራሜትር ነው። እዚህ ጋር ላይክ ኤክስ የሚባል ክላስ አለኝ። ኤክስ የሚባል ክላስ ውስጥ የተለያዩ ፊልዶች አሉ። ፊልድ ማለት ቫሪያብል ነው፣ ወይም ደግሞ ኦብጀክት አትሪቢዩቶች የምንላቸውን እዚህ ጋር ዲፋይን እናደርጋለን። ኢንስታንስ ቫሪያብል ማለት ነው። ደን ዲፋይን አድርገን ከጨረስን በኋላ ለእነዚህ ጀስት ቫሊዩ ኢኒሻላይዝ ለማድረግ ምን ክሬት ማድረግ አለብን? ኮንስትራክተር ክሬት እናደርጋለን ማለት ነው። ኮንስትራክተር ክሬት እናደርጋለን። ሶ ኮንስትራክተር ክሬት ስናደርግ እንግዲህ ዊዝ ፓራሜትር ወይም ደግሞ ዊዛውት ፓራሜትር ወይም ዊዝ ፓራሜትር ክሬት እናደርጋለን ማለት ነው። ኮንስትራክተር የራሱ የሆነ ቦዲ አለው። ቦዲ ዊዝ ብራስ፣ ብራስ በመክፈት ኢንሳይድ ኦፍ ደ ብራስ ቦዲ ስቴትመንታችን እንጽፋለን ማለት ነው። ሰው እንግዲህ እዚህ ጋር ዊዝ ፓራሜትር ወይም ዊዛውት ፓራሜትር እንጠቀመዋለን። ዊዛውት ፓራሜትር ከሆነ ዳይሬክትሊ የቫሪያብሎችን ወይም ደግሞ ኦብጀክት አትሪቢዩቶችን እዚህ ጋር ኢኒሻላይዝ እናደርጋለን ማለት ነው። ኢኒሻላይዝ እናደርጋለን። ዊዝ ፓራሜትር ከሆነ ደግሞ ፊልዶችን እና ወይም የኦብጀክት አትሪቢዩቶችን ከ የኮንስትራክተር ፓራሜትራችን ጋር ሪሌሽንሽፕ በመፍጠር እዚህ ጋር ቫሊዎችን አሳይን እናደርጋለን። ዳት ሚንስ ላይክ በኮንስትራክተር ፓራሜትሮቹ ቫሊዩ አሳይን በምናደርግበት ጊዜ ያ ለፓራሜትሮቹ የሰጠነው ቫሊዩ ለፊልዶች እንዲሆን የሚያደርገን ስቴትመንት እዚህ ጋር እንጽፋለን ማለት ነው። እንጽፋለን ኢንሳይድ ኦፍ ኮንስትራክተር ቦዲ። እንደዛ ካደረግን በኋላ እንዘጋለን። ዘን ይህን ኮንስትራክተራችን ክሬት ያደረግን ኮንስትራክተር በኦብጀክቶች መሰረት ጀስት ኤክስኪዩት ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር የምታዩት በሁለት አይነት መንገድ ኮንስትራክተርን ዲክለር ማድረግ እንችላለን፣ ዊዛውት ፓራሜትር እና ዊዝ ፓራሜትር ማለት ነው። ከኤግዛምፕል ጋር እናያለን። ከኤግዛምፕል ጋር
ሶ እዚ ጋር እንግዲህ በኤምፕሎይ የሚባል ክላስ አለኝ። ኤምፕሎይ የሚባል ክላስ አለኝ። ሶ ኤምፕሎይ ውስጥ እንግዲህ የተለያዩ ኢንስታንስ ቫሪያብሎችን ወይም ፊልድ ወይም ኦብጀክት አትሪቢቶችን ክሬት እናደርጋለን ማለት ነው። ክሬት ለማድረግ ስትሪንግ ደን ለምሳሌ የመጀመሪያው አትሪቢዩት ወይም ደግሞ ፊልድ የምናደርገው ፈርስት ኔም ፈርስት ኔም እላለሁ። ፈርስት ኔም ደን ስትሪንግ ላስት ኔም ደን ስትሪንግ አሚን የትኛውን ላስት ኔም ሳይሆን ሚድል ኔም ልበለው። ከዛ እዚህ ጋር ደግሞ ላስት ኔም ደን ኢንት ኤጅ ልበል ማለት ነው። ከዛ ዊ ሃቭ ፎር ኢንስታንስ ቫሪያብል አለኝ። ፎር ኢንስታንስ ቫሪያብል ወይ ደግሞ ፎር አትሪቢዩት አለኝ። ስለዚህ ለእነዚህ ቫሊዩ አሳይን ለማድረግ ወይ ኢኒሻላይዝ ለማድረግ ጀስት ክላስ ኔሜን በመጠቀም ኮንስትራክተር ክሬት አድርጋለሁ ማለት ነው። ኢምፕሎይ እና ከዛ እዚህ ጋር ፓረንታይዝ ይጠቀማለሁ። ደን እዚህ ጋር ኮንስትራክተር ቦዲ ይጠቀማለሁ ማለት ነው። ከዛ እዚህ ጋር ጀስቲችን ኮፒ ላድርጋት እና ዳይሬክትሊ ቫሊዩ አሳይን ማድረግ ማለት ነው። እዚህ ኳልስቱ እዚህ ጋር ለምሳሌ ፈርስት ኔም ኤችቲ ከሆነ ኤችቲ ላለውኝ። ከዛ ሚድል ኔም ሚድል ኔም ለምሳሌ እዚህ ጋር ዋይ ከሆነ ኪዋይ ላለውኝ። ደን ሌላ ላይክ ላስት ኔም ማለት ነው። ላስት ኔም እዚህ ኳልስቱ ብዬ ኤግዛምፕል ላስት ኔም ጀስት ዋዩ ከሆነ ዋዩ ላለው ማለት ነው። እንግዲህ እነዚህ ስሞች ናቸው። ደን የሚቀረኝ ማን ነው? ኤጅ ነው። ኤጅ እዚህ ኳልስቱ ብዬ ላይክ 23 አልኩት። 23 አልኩት። ሶ ኮንስትራክተሪን ጨረስኩኝ ማለት ነው። ኮንስትራክተር እንግዲህ ኮንስትራክተር ዳይሬክትሊ ለአትሪቢዩቶቹ ቫሉ አሳይን አደረጉ ማለት ነው። ሶ ኮንስትራክተሪን ኮል ማድረገው ደግሞ መቼ ነው? ጀስት ኦብጀክት ክሬት በምናደርግበት ጊዜ ማለት ነው። ኦብጀክት ክሬት ለማድረግ ጀስት ክላስ ኔም እጠቀማለሁ። ኢምፕሎይ ብዬ ጀስት ኤን የሚባል ኦብጀክት ኔም ካለ ኒውል እና ኢምፕሎይ ላለው ማለት ነው። ኢምፕሎይ ላለው ፓረንተሲስ ደን ኤን የሚባል ኦብጀክት አለኝ። ኤን የሚባል ኦብጀክት አለኝ። እንግዲህ ኤን የሚባል ኦብጀክት ዳይሬክትሊ አትሪቢዩቶችን አክሰስ እናደርጋለን ማለት ነው። በኤን አድርጌ ጀስት ፔስት ፔስት አድርጋለሁ። ደን እችን ኮፒ ላድርጋት እና እችን ኮፒ ላድርጋት እና ጀስት ለሁሉም ኢኒሻላይዝ አውትፑት ስቴትመንት አስቀምጥላችኋለሁ ማለት ነው። ኤም አሁንም ፔስት አድርግና ይችን ኤል እላታለሁ። ምንም ፔስት አድርግና ጀስት ይችን ማን ኤጅ እላለሁ ማለት ነው። ኤጅ እላለሁ። ከዛ አሁን ዳይሬክት ኤክስኪዩት በማድረግበት ጊዜ እነዚህ አትሪቢዩቶች የዚህን ቫሊዩ ይወስዳሉ። ደን ቫሊዩቸውን ዲስፕሌይ ያደርጋል ማለት ነው። ሉክ እዚህ ጋር ኤችቲ ኬዋይ ዋዩ 23 ብለን የሰጠናቸው ቫሊዩ ኦልሬዲ ዲክለር አደረግን። እንግዲህ አሁን ይጠቀም ምንድን ነው ኮንስትራክተር ዊዛውት ፓራሜትር ማለት ነው። ያለ ፓራሜትር ሶ ያለ ፓራሜትር የምንጠቀም ከሆነ ይህ ኮንስትራክተር ዲፎልት ኮንስትራክተር ነው የሚባለው። ዲፎልት ኮንስትራክተር ምክንያቱም ዳይሬክትሊ ምንም አይነት ፓራሜትር የለውም። በፓራሜትር ቫሊዩ ፓስ አላደረግንም። ዳይሬክትሊ ለእነሱ ነው የሰጠናቸው። እንደዚህ አይነት ፓራሜትር እንትን ኮንስትራክተር ከሆነ ዲፎልት ኮንስትራክተር እንለዋለን። ዲፎልት ኮንስትራክተር ኦኬ። ዊዝ ፓራሜትር ከሆነ ለምሳሌ ኤምፕሎይ ልበል እና ዊዝ ፓራሜትር ጀስት እዚህ ጋር ፓራሜትሩ ላይ ገባ እና ተመሳሳይ የሆነ ዳታ ታይፕ ነው የምንሰጠው። እንግዲህ ፓራሜትር ሲሆን ምክንያቱም ዳይሬክት ላሳይን ስለምናደርገው እዚህ ጋር ስትሪንግ ከሆነ እዚህ ጋርም ስትሪንግ፣ እዚህ ጋርም ኢንት ከሆነ እዚህ ጋርም ኢንት መጠቀም አለብኝ ማለት ነው። ካልሆነ ጀስት ፕሮብለም ዲስፕሌይ ያደርግብኛል። ሶ ምን ማድረግ አለብኝ? ስትሪንግ እላለሁኝ። ስትሪንግ ደን ኤ የሚባል ቫሪያብል አለኝ። ደን አሁንም ስትሪንግ ቢ የሚባል ቫሪያብል አለኝ። ደን ስትሪንግ ሲ የሚባል ቫሪያብል አለኝ። ደን የሚቀረኝ ኢንት ነው። ኢንት ላይክ ለምሳሌ ዲ የሚባል ቫሪያብል አለኝ ማለት ነው።
ይህን ካስቀመጥኩ በኋላ ቦዲ ከፍትለት አለው የኮንስትራክተሪ ማለት ነው። ኦኬ ቦዲ ከከፈትን በኋላ እንግዲህ እዚህ ጋ ምንድን ነው ኢንስታንስ ቫሪያብሎችን በማምጣት ጀስት ከፓራሜትሮች ጋር ሪሌሽንሽፕ እንፈጥርላቸዋለን ማለት ነው። ለምሳሌ ፔስት ልና ኤፍ ኔም እዚ ኳልስቱ ኤ ላለው እዚ ኳልስቱ ኤ ላለው ናሁን ፔስት አድርግና ላስት ሚድል ኔም ሚድል ኔም እዚ ኳልስቱ ቢ ላለው ይላለው ኤንድ ፔስት ላርግ እና ላስት ኔም ኤል ማለት ነው። ላስት ኔም እዚ ኳልስ ቱ ወሬቨር ጀስት ሲ ላለውኝ ደን ኤጅ ሚን ኤጅ እዚ ኳልስ ቱ ዲ ማለት ነው። ዲ ላለው ደን አሁን ምንድን ነው ኤን ለኤፍ ኔም ሰጠውቲ ዳታ ታይፓቸውም ስትሪንግ ስትሪንግ ነው። ቢ ለኤም ኔም ለሚድል ኔም ሰጠውት ዳታ ታይፓቸውም ስትሪንግ ነው። ኤንድ ሲን ለላስት ኔም ሰጠዋቸው ዳታ ታይፓቸውም ስትሪንግ ስትሪንግ ነው። ዲ ደግሞ ለኤች ሰጠውት ዳታ ታይፑ ኢንት ነው። ዳታ ታይፓቸው ከተለያየ አሳይን ማድረግ አንችልም፣ ተመሳሳይ መሆን አለበት ማለት ነው። ደን እንደዚህ ካደረግን በኋላ እንግዲህ ኦልሬዲ ሪሌሽንሽፓቸውን አስቀመጥን ካስቀመጥን በኋላ ወደ ምንድን ነው የምንሄደው? ወደ ኦብጀክት ክሬት ማለት ነው። ይህንን ይህንን ኮንስትራክተር በመጠቀም ኦብጀክት ክሬት እናደርጋለን ኢምፕሎይ ጀስት ኢዝ ኢኳልስ ቱ ለምሳሌ ኤች የሚባል ኦብጀክት ክሬት ላርግ ደን ኒው ደን ኢምፕሎይ ብዬ ክሬት አደረጉ ማለት ነው። ከዛ በኋላ እዚህ ጋር ቫሪያብል አይ ሚን ቫሊዩ ፓስ እናደርጋለን። የመጀመሪያው ለምሳሌ ኤች ዋይ ልበል ደን ኮማ አድርጌ የሁለተኛው ደግሞ ጀስት አይኦ ልበል ጀስት ኔሞች ማለት ነው። አስዩም ብለን ኔም ነው እየሰጠሁት ያለሁትኝ። ሶስተኛው ጀስት አርቲ ልበለው ደን ኤጅ ደግሞ ፎር ኤግዛምፕል 45 ልበለው ማለት ነው። 45 ልበለው ደን ሰሚኮለን አደርጋለሁ። ሶ ቫሊዩ ኦልሬዲ አሳይን አደረግኩኝ ለማን? ለፓራሜትሮቹ። ፓራሜትሮች ደግሞ ለማን ይሰጣሉ? ለኢንስታንስ ቫሪያብሎች ይሰጣሉ ማለት ነው። ከዛ በኋላ እንግዲህ ጀስት ቫሪያብሎች ምን ማድረግ እንችላለን? ፓስ ማድረግ እንችላለን፣ አይ ሚን አክሰስ ማድረግ እንችላለን። ዩዚንግ ዳት ኦብጀክት ማለት በዚህኛው ኦብጀክት በመጠቀም ፓስ ማድረግ እንችላለን። ሶ እዚህ ጋር ምን ኦብጀክት የማን ነው? ኤች ነው። ኤች ዶት ብዬ ጀስት ፔስት ላድርገው። ኤች ዶት ብዬ ደን ኤፍ ኔምን እዚህ ጋር ላምደ ኮፒ ላድርጋት እና እዚህ ጋር ፔስት ላድርጋት ፔስት ማለት ነው። ከዛውንም እዚህ ጋር መጥቼ ኮፒ ላርጋት እና ደን እዚህ ጋር ፔስት ላርጋት ደን እዚህ ጋር እንትን የማናት ኤች ነች። ደን እችን ኤም ኔም እላታለሁ ሚድል ኔም ማለት ነው። ከዛ ፔስት ላርግ እና ይችን ላስት ኔም ልበላት። ደናውንም ፔስት ላርግ እና ይችን ጀስት ኤጅ እለዋለሁ ማለት ነው። ኤጅ ኤጅ ለዋለው ከዛ ምን ማለት ነው? ኤክስኪዩት ማድረግ ብቻ ነው። ኤክስኪዩት ስናደርገው እዚህ ጋር መጣለን። ኤች ኦ አይ ኦ አር ቲ 45 ኔም የሰጠዋቸውን ኔም ኦልሬዲ ኤክስኪዩት አደረገልኝ ማለት ነው። ዳይሬክትሊ እንግዲህ በፓራሜትር በመጠቀም ጀስት ለኢንስታንስ ቫሪያብሎች ቫሊዩ ኢኒሻላይዝ ማድረግ እንችላለን። ያው ኢኒሻላይዝ አደረግን ማለት ነው። ስለዚህ እኛው ዲፎልት ፓራሜትር ነው ያናይን ዲፎልት ኮንስትራክተር ነው። ይሄ ደግሞ ጀስት ኮንስትራክተር ዊዝ ፓራሜትር በፓራሜትር መጠቀም አለብን። እንግዲህ ፓራሜትር ሁሌም ስንጠቀም እነዚህን መዘንጋት የለብንም። ዳታ ታይፓቸው እና እዚህ ጋር ፓራሜትሩ የኢንስታንስ ቫሪያብል ዳታ ታይፕ እና የፓራሜትሮቹ ዳታ ታይፕ ሁሌም ለሴም መሆን አለበት። ካልሆነ መስጠት አንችልም፣ ኢኒሻላይዝ ማድረግ አንችልም ማለት ነው። ኮንስትራክተርን ዲፋይን በምናደርግበት ጊዜ ተመሳሳይ ኔም መጠቀም እንችላለን። ተመሳሳይ ኔም ማለት ነው። ለምሳሌ እዚህ ጋር ኤፍ ኔም የሚለውን ኮፒ ላድርግ እና ተመሳሳይ ኔም ከተጠቀምኩኝ ፔስት ላድርገው። እዚህ ጋም ጀስት ፔስት ላድርገው እና ይችን ላይክ ኤም ኔም ልበላት። ከዛ እዚህ ከሆነ ላምጣ እና ፔስት አድርጌ ጀስት ላስት ኔም ልበላት። ከዛ እዚህ ጋር ኤጅ ልበላት። ሶ ተመሳሳይ ኔም በምንይዝበት ጊዜ ክሬት በምናደርግበት ጊዜ ዚስ ኪወርድ እንጠቀማለን። ዲስ ኪወርድ ዲስ ዶት ኪወርድ ዲስ ማለት ምንድነው? ይህኛው እዚህ ጋር ምንድነው ኢንስታንስ ቫሪያብላችን ወይ ደግሞ አትሪቢዩታችንን ለመጥቀስ ነው። ዲስ ዶት ኤፍ ኔም ማለት
ቫሪያብሉ ምንድን ነው? ኢንስታንስ ቫሪያብላችን ነው ማለት ነው። ከዛ እዚህ ጋር ሄደን ፔስት እናደርጋለን። ዲስ ዶት ኤፍ ኔም ኢዝ ኢኳል ቱ ራሱ ኤፍ ኔም ብንባለን ማለት ነው። ዘን እዚህ ጋርም ልሄድና ዲስ ዶት ኤል ኔም አይሚን ኤም ኔም ልበለው ዲስ ዶት ኤም ኔም ኢዝ ኢኳል ቱ ቢ ይለዋለው ማለት ነው። ስለዚህ ቺኛዋን ልቀየርና ማልበላት ፔስት ላድርገውና ኤምኔም ዘን አሁንም እዚች ጋር ሂጄ ማልበላት ጀስት ዲስ ዶት ኤል ኔም ማለት ነው። ኤል ኔም እዚ ኳልስቱ ብለን ይችን እናጠፋና ፔስት ላርጋት እና ይችኛዋን ኤል ኔም እላታለሁ ማለት ነው። ኤል ኔም አሁንም እዚች ጋር ዲስ ዶት ኤች እዚህ ኳልስ ቱ ኤጅ ይለዋለው ማለት ነው። ሶ እዚህ ጋ ምነው ዚስን ኪወርድን የተጠቀምኩ ዳይሬክትሊ እዚህ ጋ የምናያቸውን ቫሪያብሎች ወይም ደግሞ የምናያቸውን ኢንስታንስ ቫሪያብሎች ከነዚህ ጋር ያላቸው ልዩነት በዚስ ነው የምንጠቀሙ። ዲስ ማለት ፓረንተሱ ሳይሆን አይሚን ፓራሜትሩ ሳይሆን እዚህ ኢንስታንስ ቫሪያብሉ መሆኑን እንዲያውቅልን እንደዚህ ካልን በኋላ ዳይሬክትሊ ወደዚህ መሄድ ነው። ምንም እዚህ ጋም አዲስ በኮንስትራክተር ክሬት የምናደርገው ነገር የለም። ጀስት ኤክስኪዩት ማድረግ ነው። ሴቭ አድርገን ጀስት ኤክስኪዩት ማድረግ ነው። ኤክስኪዩት በምናደርግበት ጊዜ ጀስት ቫሊዩ እዚህ ጋር መጣልን ማለት ነው። ደብሊው አር አር ቲ ዩ ኦ ደስ 34 የሚል ቫሪያብል ክሬት አይሚን ቫሊዩ ዲስፕሌይ ያደርግልና ማለት ነው። ስለዚህ በዚህ አይነት መንገድ ኮንስትራክተርን መጠቀም እንችላለን። ሶ ሌላ ምንድን ነው? ኮንስትራክተርን ጀስት በተመሳሳይ ፓኬጅ በሚጠቀም ክላስ ኮንስትራክተር ሼር መደረግ ይችላል። ለምሳሌ እዚህ ጋር ኢምፕሎይ የሚባል ፓኬጅ አለ። ሌላ ኢምፕሎይ ላይ አንድ ክላስ ክሬት ላድርግ፣ አንድ ክላስ ጀስት ክሬት ሳደርግ ተመሳሳይ ምን ያለው ፓኬጅ ኔም ያለው ማለት ነው። ተመሳሳይ ፓኬጅ ኔም ያለው ክሬት እናደርጋለን። ደን እዛ ጋር ላይክ ለምሳሌ ምን ልበለው ሳላሪ ልበለው ሳላሪ ሚል ክላስ ይኖረኝ ይህ ሳላሪ እንግዲህ ምን ፓኬጅን ይዞ ይመጣ? ኤምፕሎይ ፓኬጅን ይዞ ይመጣል። በአንድ ፓኬጅ ውስጥ የተቀመጠ ክላስ ማለት ነው። ከኤምፕሎይ ጋር በአንድ ፓኬጅ ውስጥ የተቀመጠ ክላስ ነው። ስለዚህ እንደዚህ አይነት ክላሶች ላይ ኮንስትራክተር መጠቀም እንችላለን። ያ ኮንስትራክተር ደግሞ ዳይሬክት ምን ማድረግ ይችላል? በሜን መትዱ በሌላኛው ሜን መትድ ዲስፕሌይ ይደረጋል ማለት ነው። እዚህ ጋር ፓኬጅ ኢምፕሎይ ውስጥ ነው እንግዲህ ሳላሪ የሚል ሌላ ክላስ ክሬት ያደረግም ማለት ነው። ሶ ሳላሪ ለምሳሌ ኢንት ብዬ ኢንት ሳላሪ ኢንት ሳላሪ ደን እዚህ ጋር ሳላሪ የሚል ቫሪያብል ክሬት አደረግኩኝ ማለት ነው። ኢምፕ ሳላሪ እዚህ ጋር ኢምፕ ሳላሪ ልበለው። ከዛ በኋላ ጀስት ስትሪንግ ብዬ ጀስት ፖዚሽኑ ማለት ነው። የሳላሪ ምን አይነት ፖዚሽን ሆኖ ነው ሳላሪ ያገኘ የሚለውን ዲፋይን ያደርግልኝ። ከዛ በኋላ ኮንስትራክተር ክሬት አደርጋለሁ። ሳላሪ ሚል ኮንስትራክተር ጀስት ክሬት ላድርግ። ኦኬ እዚጋ ቦዲ የኮንስትራክተሪን ቦዲ ዲፋይን ላድርግ። ከዛ ለምሳሌ ኢ ሳላሪ ኢዝ ኢኳልስ ቱ ብዬ ፎር ኤግዛምፕል 4567 እንበለው። ኤንድ ኢ ሳላሪ ተሳስቼ እንደ ስፔሊንግ ኢ ሳላሪ ያ እዚጋ ኤስ ካፒታል ስለሆነች ነው። ዘን እዚጋ ደግሞ ለምሳሌ ፖዚሽን ኢኳልስቱ ብዬ ጀስት በዳብል ኮት ውስጥ ለምሳሌ ማናጀር ልበለው። ሶ ኮንስትራክተር ክሬት አድርጌያለሁ፣ ሳላሪ የሚል ኮንስትራክተር። ደን ለኢንስታንስ ቫሪያብሎች በኮንስትራክተር ውስጥ ጀስት ቫሊዩ ኢኒሻላይዝ አድርጌያለሁ ወይ ደግሞ ቫሊዩ አሳይን አድርጌያለሁ። ከዛ ሴቭ ካደረግን በኋላ ኤምፕሎይ ክላስ ሄድና ኦብጀክት ክሬት ላድርግ። ኤምፕሎይ ክላስ ሂጄ እዚህ ጋር ማን ሚል ሳላሪ ለምሳሌ ቢ ኢዝ ኢኳልስ ቱ ኒው ሳላሪ ደን እዛ ጋ ሂጄ ጀስት በሳላሪ ቢ የሚባል ኦብጀክት ክሬት አደረግኩኝ።
ክሬት ካደረጉ በኋላ እዚች ጋር ልጅ እና እዚች ጋር ልጅ እና ይችን ኮፒ አድርጌ ኮፒ አድርጌ ጃስት ምንድን ነው ቫሊዎችን መጥራት እችላለሁ ማለት ነው። ቫሊዎች እዚህ ጋር ፔስት ላድርግና ኦኬ፣ ቫሊዎችን እዚህ ጋር ፔስት ላድርግና ለምሳሌ የኔ ኦብጀክት ቢ ነው። ቢ እንግዲህ ከቢ ማን ነው መጥራት ፈልገው ሳላሪ ውስጥ ያሉ ቫሪያብሎች ማለት ኢ ሳላሪ እና ፖዚሽን የሚሉ ቫሪያብሎችን እጠራቸዋለሁ። ኤ ሳላሪ ኤ ሳላሪ ኦኬ፣ እዚህ ጋር ኤስ ካፒታል ነች። ኤ ሳላሪ አሁንም እዚህ ጋር ፔስት ላድርግና ፔስት ላድርግና አሁንም ቢ ብዬ ጀስት ዶት ፖዚሽን ፖዚሽን ብዬ አስቀምጣለሁ ማለት ነው። ፖዚሽን ብዬ ቫሪያብል ዲክላር አድርጋለሁ። ዘን አሁን ኤክስኪዩት ላድርገው ኤክስኪዩት ላድርገው ኤክስኪዩት ሳላድርገው 4000 ሳላሪ 4567 ኤንድ ፖዚሽን ማናጀር ብሎ አመጣልኝ ማለት ነው። ስለዚህ ምንን አሁን አክስ ማን ተጠቅመን ነው ኮንስትራክተርን ተጠቅመን ለቫሪያብሎቹ ጀስት ቫሉ አሳይን አደረግን። ከዛ በኋላ እንግዲህ ኮንስትራክተር ደግሞ በሜን መትዳችን ውስጥ በኤምፕሎይ ክላስ ሂጄ ቫሉ አሳይን አደረጉ ደን ጀነሬት አደረገ ማለት ነው። እዚህ ጋር ጀስት ምን ማድረግ እችላለሁ? ይህንን ዋትኤቨር ጀስት ፓራሜትር እንዲጠቀም ማድረግ ይችላል። ለምሳሌ ፓራሜትር ኤስ ልበለው እና ኤንድ ስትሪንግ ስትሪንግ ዋትኤቨር ጀስት ኤም ልበለው ኤም ልበለው ከዛ ኢ ሳላሪ ኢኳልስ ቱ ኤም ኖ ኢኳልስ ቱ ኤ ኤንድ ፖዚሽን ኢኳልስ ቱ ኤም ልበለው ማለት ነው። ኤም ከዛ እነዚህን ካስቀመጥኩ በኋላ እዚህ ጋር ኤ ሳይሆን ኤስ እነዚህን ካስቀመጥኩ በኋላ እንግዲህ ምን ማድረግ ነው? እዚህ ጋር ደግሞ ሄድና ኢምፕሎይ ክላስ ላይ ሄጄ ክሬት ያደረጉትን ቫሊዩ አሳይን አደርጋለሁ። ለምሳሌ ሳላሪ 6789 አልኩት። ደን ኮማ አደርግና ፖዚሽኑ ደግሞ ለምሳሌ ዋሬቨል ምን ማለት እችላለሁ? ሌክቸረር አልኩት። ከዛ ሴቭ አድርጌ ኤክስኪዩት ላድርገው ኤክስኪዩት አድርገው ሳላሪ 6789 በፖዚሽን ደግሞ ሌክቸረር ብሎ ሰጠኝ ማለት ነው። ስለዚህ እንደዚህ አይነት ኮንስትራክተሮችን መጠቀምና ለክላሶቻችን ለኢንስታንስ ቫሪያብሎቹ አሳይን ማድረግ እንችላለን ማለት ነው። አሳይን ማድረግ እንችላለን። ስለዚህ ጥያቄ ካለ የተለያዩ ነገሮች ካሉ ኮመንት ላይ የታስቀምጡልኛላችሁ።